ወደ ቀዳሚ ዜና አልፋለሁ። በዩክሬንና በሩሲያ ውጥረት ሁሉም አካላት ሁኔታው እንዳይባባስ ከፍተኛ ጥንቃቄ እንዲያደርጉ ጠቅላይ ሚኒስትር አብይ አህመድ ጥሪ አቀረቡ። ጠቅላይ ሚኒስትር አብይ አህመድ የሩሲያና የዩክሬን ጦርነት ከተጀመረ በኋላ ለመጀመሪያ ጊዜ በሰጡት አስተያየት በዩክሬን ጦርነት ተሳታፊ የሆኑ ሁሉም አካላት ግጭቱን ከመባባስ ራሳቸውን እንዲያቅቡ ጠይቀዋል። የኢትዮጵያ ዜጎች የቅርብ ጦርነት ዝታ ውስጥ ናቸው ያሉት ጠቅላይ ሚኒስትሩ የግጭቱ ተሳታፊ አካላት ሁኔታዎች እንዳይባባስ ከፍተኛ ጥንቃቄ እንዲያደርጉ ጥሪ አቀርበዋል። ኢትዮጵያ በቅርቡ ከነበረችበት ጦርነት የምታስተምረው ብዙ ጭብጥ አለ ብለዋል ጠቅላይ ሚኒስትር አብይ። ጠቅላይ ሚኒስትሩ ጦርነት በቤተሰብ በማህበረሰብና በኢኮኖሚ ላይ የሚያደርሰውን ውድመት ልምዳችን አሳይቶናል ያሉት ጠቅላይ ሚኒስትሩ በንብረት ላይ የደረሰው ውድመት የሚተካ ቢሆንም በማህበረሰቡ ላይ ግን ዘላቂ ጠባሳ የሚጥል ነው ሲሉ ገልጸዋል። ጠቅላይ ሚኒስትር አብይ በጋራ የተገነቡትን ዓለም አቀፍ ድርጅቶችና ዓለም አቀፍ ህግጋት የማግለያ ቦታ መሆን የለባቸውም፣ ምክንያቱም የተቋቋሙት ችግር ለመፍታትና ለላቀ ዲፕሎማሲ ነው ብለዋል። ሩሲያ እስካሁን ባካሄደችው ዘመቻ በደቡባዊ ዩክሬን የምትገኘውን ኬርሶ ከተማን ጨምሮ በርካታ ቦታዎችን መቆጣጠር ትላለች። የሩሲያ ወታደራዊ ዘመቻ በምዕራባውያን ዘንድ ያልተለመደ በመሆኑ በርካታ የኢኮኖሚ ማዕቀቦች ጎርፍ እየወረደባት ነው። የተባበሩት መንግስታት ድርጅት ጠቅላላ ጉባኤም በትላንትናው ዕለት ባደረገው ስብሰባ ሩሲያ ዩክሬንን መውረሯን የሚያወግዘውን የውሳኔ ሀሳብ በአብላጫ ድምፅ አጽድቋል። የውሳኔ ሀሳቡ በ143 የድጋፍ ድምፅ በ35 ተአቅቦና በ5 ተቃውሞ ሩሲያ ከዩክሬን ለቃ እንድትወጣና ተኩስ እንድታቆም የሚያስጠነቅቀውን የውሳኔ ሀሳብ አጽድቋል። ቻይናና ህንድ ድምፅ ተአቅቦ ካሰሙ ሀገራት ውስጥም ናቸው።